ነው። ተመልካቾቻችን እንኳን አደረሳችሁ። ዛሬ ጥምቀት ነው። የጥምቀት በዓልን ደግሞ ከጃልሜዳ ወደ እናንተ ምን እንደሚመስል ያለውን ሁኔታ ልናስቀኛችሁ እኔ ሳምራይት ግርማ ከመላው ስቱዲዮ ባለሙያዎችና ከካሜራ ባለሙያዎች ጋር እዚህ ተገኝተናል። በጣም ጃልሜዳ ደመቅ ሞቅ ብሏል። በጣም ደስ የሚል ድባብ ነው ያለው። ይሄን የሚገለጽ በጣም ለየት ያለ የበዓል ድባብ ነው ያለው። ብዙ ነገሮች ይታዩኛል፣ ብዙ የውጭ ዜጎች ይታዩኛል። ከበስተጀርባ እንደምታዩት ደግሞ ካህናቱ ለየት ያለ ደስ የሚል የወረብ እያሰሙን ይገኛሉ። ምዕመኑ ደግሞ ከውጭ ያለውን ድባቡን በደንብ እናሳያቸዋለን። እስኪ ምን ምን አለ፣ እንዴት እያከበረ ነው ማህበረሰብ ውስጥ ደግሞ ምን ተሰማ፣ 2014 የጥምቀት በዓል ምን ለየት ያደርገዋል የሚለውን ዞር ዞር እያለን አስቃኛችኋለሁ። ቆይታችሁ ከኔ ጋር ይሁን። ራሱን በማስተዋወቅ እንጀምር። መጋቢ አዲስ ምስጢረ ስላሴ ማናዬ እባላለሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ብስራት ስብከት ወንጌል አገልጋይ። እሺ፣ 2014 ጥምቀት እንዴት እየተከበረ ነው? ከሌላ ውስጥ ደግሞ ምን ለየት ያደርገዋል? እስኪ ይህንን የ2014 ዓመተ ምህረት የጥምቀት በዓል ያው እንግዲህ እንደምታየው እጅግ በልዩ ሁኔታ እየተከበረ ይገኛል። ያው ጥምቀት ሁልጊዜም ቢሆን ደማቅ ነው። ነገር ግን የዘንድሮውን ልዩ የሚያደርጉት ይህ ባህረ ጥምቀቱ ያው አዲስ ወር መልኩ ተሰርቷል። እንደምታየው ምዕመናኑ እንዲሁ ደምቆና ሸብርቆ እያከበረ ይገኛል። እጅግ ያምራል። በጣም ቆንጆ ነው። በጣም አሪፍ ነው እያየን ያለ ነው። እስኪ ጥምቀትን ከሌላ እምነት እንትኖች ከሌላ እምነት በዓሎች ለየት የሚያደርገው ምንድን ነው? እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሚከበሩ የአደባባይ በዓላት ሁለት አበይት በዓላት አሉ። አንደኛው መስቀል ሲሆን ሁለተኛው ጥምቀት ነው። በድምቀት በልዩ ሁኔታ የሚከበሩ በዓላት በቤተክርስቲያናችን ብዙ በዓላት አሉ። ጥምቀትና መስቀል ግን እጅግ ይለያሉ። የሚለዩት ለምንድን ነው ካልን የሚከበሩት በአደባባይ ነው። ያመነም ያላመነም የሌላ ሀገር ሰውም ባህር አቋርጦ ሊመጣ ይችላል። ስነ በዓሉ እንደማየት ያው አሁን እዚህ እንደምናየው የሌላ ሀገር ሰዎች ከለራቸው መልካቸው ሌላ የሆነ ቋንቋቸውም ሌላ የሆነ ሰዎች እናያለን እና በሌሎች በቤተክርስቲያን ቅጽረ ግቢ በሚከበሩ በዓላት ይሄ ላይሆን ይችላል እና ልደትን ስናይ በላሊበላ በልዩ ሁኔታ በደመቀ ሁኔታ ይከበራል። መስቀልን ስናይ በመስቀል አደባባይ እጅግ በአማረ ሁኔታ ይከበራል። ጥምቀትም ደግሞ እንዲሁ እንደ መስቀል ለየት ባለ ሁኔታ በአደባባይ የቃል ኪዳኑ ታቦታት ወደ ጥምቀተ ባህር በመውረድ ከመስቀልም በተለየ ማለት ነው። በመስቀል የቃል ኪዳኑ ታቦታት ወደ መስቀል አደባባይ አይመጡም። መስቀሉ ቅዱስ ፓትርያርኩ ባሉበት ስነ በዓሉ በልዩ ሁኔታ ይከበራል፣ ደመራ አለው። የጥምቀት ግን ከዚያ የሚለየው ብዙ ታቦታት ወደ ጥምቀተ ባህር ይወርዳሉ እና ያ ልዩ ያደርገዋል። ጥምቀት የህዝቡን ብዛት ልዩ ያደርገዋል፣ ወቅቱም ልዩ ያደርገዋል። እንግዲህ ከጌታችን ልደት ቀጥሎ ከሚከበሩ ታላላቅ በዓላት አንዱ ጥምቀት ነው። እንግዲህ እዚህ ጥር 11 ላይ ከከተራ ጀምሮ ለሁለት ቀን አደባባዮች ደምቀው ይታያሉ። ያው አንቺም አምረሽ ደምቀሽ የሚታይበት። ስለዚህ ይሄ ራሱ በህዝቡ ልቡና ውስጥ ልዩ ስፍራ እንዳለው ያመለክታል ጥምቀት። ከዚያ ውጭ ጥምቀትን ልዩ የሚያደርገው ምንድን ነው ካልን የተፈጸመው ነገር እጅግ ትልቅ ነው። ሰማይና ምድርን የፈጠረ አምላክ ወደ ባሪያው ወደ አገልጋዩ ወደ ዮሐንስ በትህትና ራሱ እንዲታቁ በሚል ተቀምጧል። ጥምቀት በክርስቲያኖች የተመሰረተበትና በሰው ልጆች ለዘመናት ጸንቶ የነበረው መርገም የተደመሰሰበት ጥምቀት ማለት ነው።
ያ የዳ ደብዳቤያችን የተደመሰሰበት ከዳይሎስ ባርነት ነፃ የሆነበት ባል ስለሆነ ልዩ ያደርገዋል። በጣም እጅግ ደምቀንና አምረን ተውበን የምናከብረው ማለት ነው። ባሉ በጣም ደስ ይላል። እንዲሁም ሰማይ የተከፈተበት ሰማያዊ ምስጢር የተገለጠበት አንድነት ሶስትነት አንዱ አካል እግዚአብሔር ሁሉ ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙ ሲል ምስክርነት ሲሰጥ ታይቷል። መንፈስ ቅዱስ በርግባ ምሳል ወርዷል። አንዱ አካል እግዚአብሔር ሁሉ ደግሞ በአካል ሲጠመቅ ታይቷል። ስለዚህ ሰማይ የተከፈተበት ሰማያዊ ምስጢር ለሰው ልጆች የተገለጠበት ነው። ልዩ ነገር የተደረገበት ስለሆነ ጥምቀትን ከሁሉም በዓላት በጣም ትልቅ በዓል ነው። በጣም የምንኮራበት ትልቅ በዓል ነው። ሁላችንም ደስ የሚገርም ስሜት ነው የሚሰማን ስለ ጥምቀት ስናስብ። እርግጠኛ ነው። እስኪ ከዚህ ጋር ተያይዞ ምን ገጠመኝ አይጠፋም። ይኸው ትልቅ በዓል ነው፣ የአደባባይ በዓል ነው። እስኪ እንደው ያጋጠመኝ ለየት ያለ የለ? እኔ ምንም ገጠመኝ ገጥሞኝ አያውቅም። እንግዲህ ጥምቀትን ከገጠር እስከ ከተማ በጣም ብዙ ጊዜ አክብር ያለው በገጠር ያለው ሁኔታም እንዲሁ ብዙ ተሰብስቦ የቃል ኪዳኑ ታቦት ተገኝቶ ይከበራል። እኔ የገጠመኝ የለም በጥምቀት። እሺ በቃ በመጨረሻ እስኪ መልካም በዓል መልካም ጥምቀት ማለት የሚፈልጉትና እንዲሁም ደግሞ ማስተላለፍ የሚፈልጉት እንግዲህ በጥምቀት አሁን እያከበር ነው ያለበት ሁኔታ ዘንድሮ በጣም በልዩ ሁኔታ ነው። ሐዘንም ደስታም ይኖራል። ችግር አለ። በየሜዳው ተፈናቅለው የሚራቡ የሚጠሙ ወገኖች ይኖራሉ። ይህ ባለበት ነው ጥምቀትን እንዲህ የምናከብረው እና እንዲሁም የጥፋት ስጋት ሀገራችን ላይ ተደቅኖ ነበር። ያ ጥፋት ተወግዶ አሁን ባለው ሁኔታ ማክበራችን እጅግ ደስ የሚያሰኝ ነገር ነው እና እንግዲህ ይህን በዓል ስናከብር ለበዓሉ በሚስማማ መልኩ ማክበር አለብን። አሁን አንዳንድ ጊዜ የምናያቸው ነገሮች አሉ። በዓሉን ጥግ አድርጎ ጭፈራዎች፣ መብል፣ መጠጥ፣ ከልክ ያለፈ ስካር ሊኖር ይችላል። እንደዚህ አይነት ነገሮች ለበዓሉ የሚመጡ ነው አይደል? በዓሉ ከዚህ ከምድራዊ ሀሳብ ወጥተን የተገለጡትን ሰማያዊ ምስጢሮች አምላካችን ያስተማረን ፍቅርና ትህትና በተግባር ለዓለም የምንገልጥበት ነው። የቃል ኪዳኑ ታቦት የምንወርደው ለዚያ ነው። ያኔ አካላዊ ቃል ራሱን በትህትና ዝቅ አድርጎ ወደ ዮርዳኖስን ወደ አገልጋዩ ወደ ዮሐንስ ወርዷልና ፍቅርን፣ ትህትናን፣ አንድነትን፣ ህብረትን የምናስተምርበት ስለሆነ በዓሉን በዚህ መልኩ እንድናከብረው ነው መልእክቴ። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ለኢትዮጵያውያን በሙሉ መልካም የጥምቀት በዓል እንዲሆንላቸው እመኛለሁ፣ ለእናንተም ጭምር። እሺ፣ በጣም አመሰግናለሁ። Introduce yourself. Yes, I'm Berit Hagen Hager. Okay. And I come from Norway. Okay. I work in the Church of Norway as the international director. Okay. And I'm here together with our presiding bishop. We are invited by His Holiness the Patriarch of the Orthodox Church in Ethiopia to celebrate together with you. So that's great. So is that your first time? Yes, it's my first time. So how is it? Tell me what you feel about. Well, it's overwhelming, and I really look forward to celebrate and seeing all these people in these beautiful costumes. It's so amazing. Have you seen this before, like no, any place? No, this is unique, I think. Yeah. What do you feel? I think this is a very good reminder that Christianity is so much a part of Ethiopia's history, yeah. And that there is a almost 2,000 years of church history in this country. And it's a manifestation of that, I think. Well, yeah. Thank you very much. So you can say Melkam Tumket. Did you speak a little bit Amharic or did you learn? Can you repeat it? Melkam Tumket. Melkam Kumbat, something like Tumket. That. Tumket. Tumket. Okay. Thank you very much. Oh,
አደረሳችሁ እንዴት ነው እስኪ ጃል ሜዳ ላይ አሁን ያገኘዋችሁ እስኪ እንዴት ነው ጥምቀትን እንዴት ያሳለፋችሁ ነው በጣም ደስ በሚል ደባው በእንዴት ነው በጣም በዓሉን መስላችኋል ለጥምቀት የሆነ ቀን ሳይ ቢበጣጠ እንደሚባለው እሺ መጀመሪያ እስኪ ራሳችሁን አስተዋውቁ እኔ ሮዛ ነው ሲባል አንቺስ ሰላም ቀን ነው እሺ በዓሉን እንዴት እያከበራችሁ ነው እስኪ የተሰማችሁን ስሜት እስኪ ለተመልካቾቻችን አካፍ በጣም ደስ ይላል ያው እሷ ከብዙ ጊዜ በኋላ ነው የመጣችው እኔም ጃሜዳ ለመጀመሪያ ጊዜ ነው የማወራው ስላየሁ ደስ ብሎኛል እሷ የዚህ ሰፈር ልጅ ናት እኔ ጎንደር ልጅ ነኝ ጥምቀትን ጎንደር ባለማክበር ነበር ያው በስራ ምክንያት ረፍት ስለሆንኩ ዛሬ ደስ ብሎኛል እንደ ኦርቶዶክስ ተዋህዶ ጥምቀት ትልቅ በዓል ነው በጣም ደስ ይላል ጎንደር እንግዲህ በጣም ትልቅ ነው እና በጣም ለየት ባለ ሁኔታ ነው የሚከበረው እስኪ ያንን ከዚህ ያንተን ይያሽ እስኪ ያለውን ነገር ለተመልካቹ ንገሪት እዛ ምንድነው ምናጣው እዚህ ያለው ነገር እስኪ ድባቡን ንገሪት አሁንስ ለመናገር አላየሁትም ነገ ነው ክብረባል ማየው ዛሬ በከተራው ምንም ከጎንደር ባልተናነሰ ደስ ይላል ጎንደር 44 ታቦት ቢሆንም እዚህም ያው ከዛ ባላነሰ የህዝብ ቁጥር አለ ደስ ይላል እሺ አንቺ ደግሞ እዚህ እንዳልነበርሽና ዲያስፖራ እንደሆንሽ እሺ ያነበርሽን ብላናለችና እስኪ ምንድነው ያነበርሽበት ምክንያት እና አሁን እንዴት ያከበርሽ ነው ያለሽ አሁን ነው በቃ ገና መምጣታችን ምን ደስ ይላል ሰፈሪም እዚህ ነው ያው ሁሌ እዚህ ነው እናከብረው እሺ በቃ ማስተላለፍ እንኳን አልደርሳችሁ ማለት የምትፈልጉት ነገር ካለ ለሁሉም የኦርቶዶክስ ሃይማኖት ተከታዮች እና ይሄን በኋላ ክብረው ለሚመጡ እንኳን አደረሳችሁ እንኳን አደረሳችሁ እሺ በጣም ነው ማመሰግነው በጣም ነው የምታምሩት መልካም በዓል ከተናን በጃል ሜዳ ያከበራችሁ ተገናኝተናል እንዴት ነው ምን ይመስላል እስኪ እንዴት ያከበራችሁት ነው የጥምቀት በዓል በጣም ደስ የሚል ድባቡ በጣም ደስ የሚል ነው ህዝቡን እንደምታዩ ነው በጣም ያከበረ ነው ልጆች ልጆች አዋቂዎች አዛውንቶች ማሉ በጣም ደስ ይላል ማለት ከበፊቱ ከነበረው የበለጠ ነው ምን ለየት ያደርጋል እስኪ 2014 ጥምቀት በዓል ከሌላው ምን ለየት ያደርጋል ምንስ ተሰማክ እንደዚህ አሁን ተሰብስበ ብለን ያከበረን ምን ተሰማክ እኔ በጣም ነው ደስ ያለኝ ማለት እንደዚህ ኤክስፔክት አላደረኩም ህዝቡ በጣም በቃ የባል ልብስ ለብሶ አገሩን ካልቸሩን የሚያስተዋውቅበት እና በጣም ደስ የሚል ነው እኔ በጣም ነው ደስ ያለኝ አንተም የባል ልብስ ነው የለበስከው በጣም አምሮብሃል አንቺ ምራሷን አዎ እንግዲህ ለጥንቀት የሌለ ቀሚስ ተብሎ ነው እሺ እና እንኳን አደረሳችሁ መልካም በዓል ማሰልፍ የምትፈልገው መልእክት ካለ ያው እኔ ማስተላለፍ የምፈልገው በቃ ሀገራችን ሰላም እንድትሆን በቃ ምኞቴ ህዝቡ እርስ በራስ ተዋዶ ተፋቅሮ እንዲኖር ምኞቴ ነው እሺ እንኳን አደረሳችሁ ስምትለው የለህም መላው ለኢትዮጵያ ኦርቶዶክስ ተከታይ በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ ሎሚ አልወረወርክ እንተው ለጥምቀት ሎሚ ይባለ ያው ሎሚ እንደምታዩ በጣም ውድ ነው እና ሎሚ ራሱ አላየውም እስካሁን የሚገርምሽ ነገር ለማወራ ይሆን እሺ በጣም አመሰግናለሁ መልካም በዓል እኔም በጣም ሰላም
ዝግጅታችን እንግዲህ ያው ዞር ዞር ይያልን ጃል ሜዳሊያል የጥምቀት ባል አከባበርን እየቃኘን እንመነገኝ። እስኪ አሁን ደግሞ አንድ ባለ ትዳሮችን አግኝቻለሁ። እንኳን አደረሳችሁ። ባል እንዴት ነው ጥምቀት? እስኪ እንግዲህ ያከበረን በጃል ሜዳን እንመነገኝ። እንዴት ያከበራችሁ ነው? ባል በጣም ደስ ይላል። በጣም ቆንጆ ነው። ደስ ይላል። አንተስ ጋር? በጣም በጣም ደስ ይላል። በናፍቁትም ጠብቀው ባል ነው ጥምቀት። የፍቅረኛሞች የሁሉ ነገር ደስ ደስታ የምትጋለጭበት የምታይበት። የት ነው የተገናኛችሁት እናንተ? ጥምቀት ላይ ነው የተገናኛችሁት? እንዳጋጣሚ ጥምቀት ላይ አይደለም። አይደለም? አዎ። ግን አብረን ማክበራችን ሁሌ ደስ ይላል። ደስ የሚል ድባብ አለ። ድባብ አለው። እስኪ እንግዲህ በዓሉን ያው አረፍም እያላችሁ ነው። ከየት ነው የትኛውን ታቦት ይዛችሁ መጣችሁ? እኛ ከፈረንሳይ ነው የመጣነው። ከፈረንሳይ የኢየሱስን ታቦት ይዘን ነው የመጣነው። 41 ኢየሱስ። እስኪ ከጥምቀት ጋር ተያይዞ ከበዓሉ ጋር ተያይዞ መቼስ የአደባባይ በዓል ነው። ብዙ ህዝብ በአንድ ቦታ ላይ አንድ ላይ የሚገናኝበት በዓል ነው እና ምን ገጠመኝ ገጥሟችሁ ያውቃል? ገጠመኝ እንኳን በበዓል ወቅት የገጠመኝ እንኳን ይሆናል። የምታስታውሱት የሆነ ለየት ያለ ነገር ጥምቀትንም በተመለከተ? ምን ጥምቀት ላይ ምንድን ነው ለየት ያለ ነገር የምታዩ? ዞር ዞር ስትይ በአርሞኒካ የሚጨፈሩ ጭፈራዎች፣ እዛ ጋር ደግሞ አንዳንድ ጎረምሳዎች የፈረስ ግልቢያ፣ ሎሚ የሚወራወሩት ነገር አሁን እንኳን ብዙ የለም። ባለትዳሮች መወራወር አይችልም እንዴ? እርስ በርስ አይቻልም? አይ አሁን ሎሚ ቀርቷል። የመኪና ቁልፍ ምናምን ሆኗል አሁን። አረ እሱን አልሰማንም። እንግዲህ ሎሚ ቀርቷል መሰለኝ። አይ ጥሩ። ስለዚህ እሺ፣ እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ? እኔ ለመላው የኦርቶዶክስ እምነት ተከታይ ክርስቲያኖች በሙሉ እንኳን አደረሳችሁ እላለሁ። ያው ቤተሰቦችን ጨምሮ ማለት ነው። ላንች ምድል ምስት እኔም ለመላው የኦርቶዶክስ እምነት ተከታዮች እንኳን ለጥምቀት በዓል በሰላም በጤና አደረሳችሁ እላለሁ። ለቤተሰቦቼ ለሁሉም እንኳን በሰላም አደረሳችሁ። እሺ፣ በጣም ነው የማመሰግነው። በጣም ነው የምታምሩት። መልካም በዓል። ቴንክ ዩ። መልካም በዓል ነው። እሺ። ተመልካቾቻችን አሁን ደግሞ ያው ዞር ዞር እያልኩ ካገኘኋቸው ሰብሰብ ብሎ ጥምቀት ባህሩ ላይ የተገኙትን ቤተሰቦች ጠይቃቸዋለሁ። እስኪ ስማችሁን በማስተዋወቁ ከእርሶ ልጀምር። ማን ልበል? እኔ ወይዘሮ አልጋነሽ አይንሸት እባላለሁ። እሺ፣ አንቺ ስማን ልበል? መሰረት ክብረት እባላለሁ። የእኔ ቆንጆ አንቺ? ክብረት እባላለሁ። አንቺስ? በጸሎት ግዛው እባላለሁ። በጸሎት የአንተስ? ናተን ክብረት እባላለሁ። እንኳን አደረሳችሁ። እንግዲህ እንኳን አደረሰን። እንግዲህ በዓሉን እዚህ እያከበራችሁ ነው ያገኘኋችሁ። እስኪ እንዴት ነው ጥምቀት? እንዴት ነው ጥምቀት? በጣም ነው ደስ የሚለው። በጣም ከበዓላቶች ሁሉ ጥምቀት በጣም ነው ደስ የሚለው። ህዝቡ በዓላችን ደስ ይላል። ኦርቶዶክስ በጣም ደስ የምትል ኦርቶዶክስ ናት እና በዓላችን ደስ ይላል። እንዲህ ሰላም ሆነን እንዲህ ማክበራችን ባለው ሁኔታ አንጻር ሆኖ እኛ ፈርተን ነበረ፣ ግን እንደዚህ በመከበሩ በጣም ነው ደስ የሚለው። በጣም ደስ ይላል ህዝቡ በዓላችን በአበሻ ልብስ ሁሉ ነገር ባባንዲራቸውሁላቸው ደምቀን እንደዚህ ስናከብረው ደስ ይላል። እንግዲህ ይህንን ይመስላል። ውይ በጣም ደስ ይላል። አንቺስ ጋር እንዴት ነው በዓሉ? እንዴት እያከበርሽ? እኔም ደስ ይላል በጣም። እኛ ኦርቶዶክስ አጠፋም ትኖራለች። በጣም ደስ ይላል። ህዝባችን ተከባብረን ተሳስበን ሀገራችንን ሰላም ያድርግልን ብለን ሁሉን ነገር መሪያችንንም ይጠብቅልን። አሜን። ሀገራችን ሰላም ሲሆን ነው ሁሉ ነገር ደስ የሚለው። ስለዚህ አመሰግናለሁ። እሺ፣ እስኪ እናንተስ እንዴት ነው በዓል ጥምቀት እንዴት እያከበራችሁ ነው? ቆንጆ ነው። ከዚህ በፊት እንዴት ነበር የምታከብሩትኝ? እስኪ ስለ ጥምቀት ምን ምን የምታውቁት ነገር አለ? ምን ታውቂያለሽ? ስለ ጥምቀት አሪፍ ነው። ጥምቀት ደስ ይላል። ከየት አካባቢ ታቦቱን ይዘሽ መጣሽ? ከአራት ኪሎ። ደስ ይላል በጣም። አንድ እስካር እንዴት ነው ጥምቀት እንዴት እያከበርክ ነው? ወደዚህ ዙራ። እየነገርካት እንዴት እያከበርክ ነው? ዘመርክ? እየዘመርክ ነበረ? እኔ ቆንጆ። አንቺ እስካር እንዴት ነው ጥምቀት? ደግሞ ፈገግታሽ ደስ ሲል ጥርስ ትዶ ነው። እሺ፣ እንኳን አደረሳችሁ። መልካም የጥምቀት በዓል በያቸው። ለጓደኞችሽ፣ ትምህርት ቤት ላሉት ጓደኞችሽ፣ ለሁሉም እስኪ እንኳን አደረሳችሁ በያቸው።
አንሴ ነው ቆንጆ። እንግዲህ ተመልካቾቻችን እንግዲህ ይሄ ቤተሰብ በጣም ደስ በሚል ሁኔታ ጥምቀትን እያከበረ ነው። እስኪ ደግሞ ሌላም ነገር ካለ ዞር ዞር ብለን አይተን እንመለሳለን። በጣም አመሰግናለሁ። መልካም በዓል። እግዚአብሔር ያክብርልን። እሺ፣ እንኳን አደረሳችሁ። እሺ፣ እናመሰግናለን። አደረሳችሁ። እንኳን አብሮ አደረሰን። አንጥምቀትም በዓል እዚህ ጃል ሜዳ ላይ ነው ያገኘዋችሁ። እንዴት እያከበራችሁት ነው? ዋው በጣም የሚያምር ነው ጥምቀት። ከእስከዛሬው በደመቀ ሁኔታ ጃል ሜዳም እንደምታዩት ታድሷል። ክርስቲያኑም በሚያምር ሁኔታ ይሄው ቲሸርት የሚለብሰውም ቲሸርቱን በጣም ነጠላም ያደረገውም በቃ እህቶቻችንም ወንድሞቻችንም በጣም አምሮባቸው እያከበርን ነው። አንቺስ እንዴት እያከበርሽ ነው? ስሜቱ ምን ይመስላል? እስኪ የጥምቀት በዓል በጣም የተለየ ነገር አለው ነው በጣም ደስ ይላል። እንዴት ያገኘው አልችልም፣ ግን ጭቅር ነው የተሰማሽ? አዎ፣ በተለየ መልኩ እያከበር ነው። ምክንያቱም ካምነው ደግሞ አዳዲስ ነገሮች ምናምን ስላሉ በጣም ባርፍ እያከበር ነው። ሎሚ ተወረወረ ወርወረ ነበር። የዛሬ ስንት ዓመት ወርወሬ ነው ያገኘዋትና ያምር ጥምቀት ላይ ተገናኘች። አዎ፣ እንደዛ አካባቢ ነው። አዎ፣ ምን አልሽ? ወርወረ ተቀብለሻል? ውይ በጣም ደስ ይላል። ይሄ በዓል ጠፍቷል የለም እየተባለ ደግሞ መኪና ነው ዘንድሮ ምናምን የሚባልም ነገር አለ። ቁልፍ ነው እየተባለ ነው። በዛሬ ዓመት ቁጠባ ኮንዶሚኒየም ቁጠባ አለኝ ቁጣልኝ በዛ። ያው ያው ጥምቀት ብዙ ሰዎች ያገናኛሉ። ወደኋላም የእኛ እናቶች አባቶች አሉ፣ እነሱንም አገናኝቶ ሊሆን ይችላል። እኛም ጥምቀት ላይ ቀድመን ብንገናኝም እያሳለፍ ነው ነው ያው ኢንጆይ እናደርገዋለን እያየን ምናምን እየተደሰትንበት ነው። እሺ እንኳን አደረሳችሁ ማለት ከፈለጋችሁ አቦ በጣም በቃ አንደኛ የሽዬ እናቴ እንኳን አደረሰሽ የሽዬ እና ሌላው እንዳለ የኢትዮጵያ ክርስቲያኑ ማህበረሰብ ሙስሊሙን ሁሉም አጠቃላይ አብረን የምናከብርን አብረን ተወልደን አብረን ያደግን ስለሆነ ማህበረሰብ ውስጥ ጓደኞቼ እንዳለ ቤላ አካባቢ ያሉ ፍሬንዶቼ እና ሁላችሁንም እንኳን አደረሳችሁ እላለሁ። ለአንቺም እድሉ ልስጥሽ። እሺ ለእናቴ ለንግዬ እንኳን አደረሰሽ እላታለሁ እና ለሙሉ ለቤተሰቦቼ እና ለኢትዮጵያ ሕዝብ እንኳን አደረሳችሁ። እናንተም እንኳን አደረሳችሁ። መልካም በዓል። እሺ እናመሰግናለን። እሺ ቴንክ ዩ። እንግዲህ ተመልካቾቻችን ይኸው ዛሬ በጃል ሜዳ ጥምቀትን በማስመልከት እየዞርን ባለንበት ሁኔታ ላይ አንድ ነገር አይናችንን ሳብ አድርጎታል። ይህንን ቦታ ተመልክቻለሁ። ይህ ደግሞ የኦርቶዶክስ ተዋህዶ የሕክምና ማህበር የተሰኘ አንድ ድርጅት አግኝተናል። እስኪ እዚህ ቦታ ላይ ለምን ተገኙ፣ ምንስ ደግሞ እያደረጉ ነው፣ መቼስ ነው የተመሰረቱት የሚለውን ስለነሱ አንዳንድ ነገሮችን ከዶክተር ናትናኤል ጋር ቆይታ ማደርግ ይሆናል። እንኳን ሰላም በጣም እንኳን አደረሰ እንኳን አብሮ አደረሰን። በመጀመሪያ እንኳን ለጥምቀት በዓል ለመላው የኢትዮጵያ ኦርቶዶክስ እምነት አማኞች እንኳን አደረሳችሁ ላለሁ። እንግዲህ ማህበራችን እንደምታዩ የኢትዮጵያ ኦርቶዶክስ ተዋህዶ ሕክምና ማህበር ከተመሰረተ 2 ዓመቱ ነው። እውቅና ደግሞ ካገኘ 1 ዓመቱ ነው። ስለዚህ በዚህ 1 ዓመት ውስጥ የተለያዩ የሕክምና ድጋፎችን ሲያደርግ ቆይቷል። ለምሳሌ የመጀመሪያ ሕክምና ሚሽኑ የተጀመረው በገዳማት ባሉ ሕክምና ማግኘት በማይችሉ የሃይማኖት አባቶችን በማከም ነበር የተጀመረው።
ከዚህ በፊት ዝቋላ ገዳማት በመገኘት የሃይማኖት አባቶችን ህክምና አድርጓል። ከዛም በመቀጠል ደግሞ በጦርነቱ ለተፈናቀሉ በአፋርና በደብረ ብርሃን ላሉ ወገኖቻችን እዛው ድረስ በመሄድ ሰፊ የሆነ የህክምና አገልግሎት ሰጥቷል። ስለዚህ ኦርቶዶክስ አማኞች ለብቻ ሳይሆን በአጠቃላይ የሀገሪቷን ማህበረሰብ ብሔር፣ ጾታ፣ ሃይማኖት ሳይለይ ለማንኛውም ሰው በመሆኑ ብቻ ለማንኛውም የጤና ድጋፍ ለሚያስፈልጋቸው ሰዎች የጤና ድጋፍ እየሰጠ ይገኛል። ዛሬም እንደዚህ ትልቅ የህዝብ በዓል የአደባባይ በዓል ሆኖ የጥምቀት በዓል በመገኘት ማንኛውም በበዓሉ አካባቢ ላይ ለሚከሰቱ ማንኛውም የጤና ችግሮች ፈርስት ኤድ ወይም ማንኛውም ኤመርጀንሲ ትሪትመንት ለመስጠት እዚህ ተገኝተናል። የተለያዩ የጤና ባለሙያዎችም አሉን። የህክምና መድኃኒቶችንም ይዘናል። ማንኛውም የህክምና ለሚያስፈልጋቸው ሰዎች እዚሁ አጣዳፊ ህክምና ለመስጠት እዚህ ተገኝተናል ማለት ነው። ኦኬ። አዎ፣ እውነት ነው። በጣም ብዙ ህዝብ ነው ያለው። ብዙ አደጋዎችም የተወሰኑ ነገሮችም ሊፈጠሩ ይችላሉ። የመውደቅም የምንም ነገር ቢኖር እንግዲህ ይህንን ነገር በነፃ እዚህ ቦታ ላይ ሆናችሁ አገልግሎቱን ለመስጠት ነው ማለት ነው እዚህ የተገኛችሁት። ሌላ ደግሞ ምን ማለት ማህበራችሁ ምን ምንን አቀፈ? ምን አይነት ዶክተሮች ነው ነርሶች ነው ምን ምን ነው አብሮ የሚሰሩ ከእናንተ ጋር? እንግዲህ በማህበሩ መስራቾቹ ያሉት በአሜሪካ የተመሰረተው በአሜሪካ ነው። ከዚ በኋላ እዚህ ያሉትን የጤና ባለሙያዎች በማንኛውም አይነት ስፔሻሊቲም ሰብ ስፔሻሊቲም ያሉ ሐኪሞች ይገኙበታል። በተለይ አሁን ለምሳሌ ዝቋላ በተደረገው ጉዞ ላይ የቆዳ ህክምና፣ የአይን ህክምና፣ የተለያዩ የስፔሻሊቲ ህክምናዎች ተደርገዋል። ጠቅላላ ሐኪሞችም አሉ። በማንኛውም የህክምና ዘርፍ ላይ ያሉ ስፔሻሊስቶች አባላቶች ናቸው። በሚካሄዱ ሚሽኖች ላይ እየተሳተፉ እንደዚህ አይነት ህክምናዎች እናደርጋለን ማለት ነው። ለምሳሌ ደግሞ ባለፈው በጭፍራ አፋር በተደረገው የህክምና አገልግሎት ላይ በሁለት ቡድን ተከፍሎ በዱብቲ ሆስፒታል የፕላስቲክ ሰርጀሪ ህክምናዎች ተደርገዋል። በጭፍራ ደግሞ የህፃናት ህክምና፣ የአዋቂዎች ህክምና፣ የአይምሮ ህክምና እና የስነ ተዋልዶ ህክምናዎች ተደርገዋል። ስለዚህ በሚካሄድበት ጊዜ በማንኛውም የህክምና ዘርፍ ላይ ባለሙያዎች አሉን። በእነሱን ይዘን በመንቀሳቀስ ማንኛውንም ሁሉን አቀፍ ህክምና ነው የምንሰጠው ማለት ነው። እና ይህ ተቋም ቦታ አለው ማለት ሆስፒታል አለው የምትገኙበት ቦታ አለ ወይስ እንደ ማህበር እንደዚህ የሆኑ ነገሮች ሲፈጠሩ ችግሮች ሲፈጠሩ እዛ ቦታ ላይ ተሰባስባቸው ሄዳችሁ ነው ይህንን አገልግሎት የምትሰጡት? ኦፊሻሊ አሁን በፕሮሰስ ላይ ናቸው። ሁሉንም ነገር ኦፊሻሊ ለመጀመር ቢሮም ለመክፈት እንቅስቃሴ ላይ ናቸው። ያለው ነገር ፕሮሰስ ላይ እንዳለ ነው ያለኝ ኢንፎርሜሽን። ከዛ በተጨማሪ ግን ኦፊሻል ዌብሳይት አለው ማህበሩ። አባላቶችንም ለማስገባት ኦፊሻሊ ሜምበር ለማድረግ ማንኛውም ሰው ከኦርቶዶክስ አማኝ ያልሆነም ሰው ማንኛውም የማህበሩን አላማ ደግፋለሁ የሚል ሰው ሜምበር ሆኖ ማገልገል ይችላል። ኦፊሻል ዌብሳይት ውጪ በዩቲዩብ፣ በኢንስታግራም፣ በፌስቡክ በሁሉም ማህበራዊ ሚዲያዎች ላይ አድራሻለን። እሱ ላይ ጆይን ማድረግ ይቻላል። ማንኛውም ድጋፍ ማድረግ የሚችልም ሰው አብሮ ድጋፍ ማድረግ ይችላል ማለት ነው። በጣም ደስ ይላል። በጣም የተቀደሰ ሀሳብ ነው። እኛም በጣም ወደነዋል። በጣም ደስ የሚል ነገር ነው። በመጨረሻ እስኪ እንኳን አደረሳችሁ ማለት የምትፈልገው ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ። ለመላው ለኢትዮጵያ ይህንን በዓል ለሚያከብሩ የጥምቀት በዓል ለሚያከብሩ ኦርቶዶክስ አማኞች በሙሉ መልካም የጥምቀት በዓል እመኛለሁ። አመሰግናለሁ። ዶክተር አልማየሁ ወልደየስ እባላለሁ። እሺ፣ እዚህ ዛሬ ያው እዚህ ተገኝተናል። ጥምቀት በዓልን እያከበረን ሁኔታዎችን እያየን እዚህ ተገኝተናል። ምን አስባችሁ ተገኛችሁ? እዚህ እናንተ ምን አስባችሁ ለምንስ ተገኛችሁ? እሺ፣ ይሄ እንግዲህ ዛሬ እኔ ለመሳተፍ የመጣሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር ነው። የጤና ባለሙያዎች ናቸው እዚህ ማህበር ውስጥ ያሉት። የጥምቀት በዓል ብዙ ክርስቲያኖች የሚታደሙበት በዓል እንደመሆኑ እና ደግሞ ሙሉ ቀን ታቦቱን አጅበው የሚጓዙ ካህናት አባቶች፣ ሰንበት ተማሪዎች፣ ምእመናንም ስላሉ በመንገድ ላይ ድካም፣ ህመም ሊኖራቸው ይችላል እና ማንኛውም ሰው የጤና መታወክ፣ ድካም፣ ህመም ከደረሰበት እነሱን አስፈላጊውን የጤና ህክምና ለማድረግ ነው እዚህ የተገኘ ነው። በጣም ደስ የሚልና በጣም ጥሩ የተቀደሰ ሀሳብ ነው። ይህንን ማህበር ለማቋቋም ምን አነሳሳችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ህክምና ማህበር የተቋቋመበት አላማ
እንግዲህ እምነት ፍቅር ርህራሄ አንድ አድርጎ ሁሉንም የሰው ልጅ ሃይማኖት ቋንቋ ወይም ብሔር በማይለይ መልኩ ኢትዮጵያ ውስጥ ያለውን የጤና ክፍተት ከመንግስት ጋር ተደራቢ ሆነን በበጎ አድራጎት ስራ ተሳትፈን የጤናውን ክፍተት ለመሙላት ነው ይሄ ማህበር የተቋቋመው በዋናነት። ምክንያቱም አሁን ሀገራችን ላይ ያለው የጤና ሽፋንና ተደራሽነት በጣም በቂ አይደለም። ስለዚህ ያንን በጎ ፈቃደኞች ሆኖ ክርስቲያኖችን በማሰባሰብ ሌላውን መሳተፍ ይችላል። በርግጥ በበጎ ስራ በትርፍ ጊዜም ቅዳሜና እሁድም ውጭ ሀገር ካሉ ወንድሞቻችን ጋር በመተባበር ሪሶርስ በማሰባሰብ ያለውን የጤና ክፍተት ለመሸፈን ነው ይሄ ማህበር የተቋቋመበት ዋና አላማ። በጣም ደስ የሚል አላማ ነው። እስኪ አሁን በዓል ነው። በዚህ አጋጣሚ ምን ለየት ያለ ምን ገጠመኝ? ያው ጥምቀት ነው። ምን ገጠመኝ እስኪ አጋጥሞት ያውቃል? አሁን ነው ድሮ? ድሮ ምንም ብቻ በዓል ስለሆነ እንግዲህ ጥምቀትን ሲያስቡ ምን አይምሮት ላይ ይመጣል? አዎ ጥምቀት እንግዲህ የደስታ ቀን ነው። ምክንያቱም የሰው ልጅ ድህነት ያገኘበት ቀን ስለሆነ ያው በልጅነታችን በቤተክርስቲያን ለማደጋችን ከጧት ጀምሮ ታቦታትን ይዘን እያጀብን እየዘመርን እንመጣለን እና ያ ሁሌ ደስ የሚል መንፈስ አለው እና በየአመቱ ጥምቀተ ባህርን ጃሜዳ ነው እኔ የመጣው ማከብረው። አሁን ደግሞ ከልጆቼ ጋር ደስ ይላል። ያ ሁሌ ደስታን ይሰጣል፣ የመንፈስ እርካታ ይሰጣል። ያለውም ዝማሬውም አገልግሎቱም ሁሉም ደግሞ የበለጠ ደስታ ይሰጣል። ምክንያቱም ጥምቀት እዳ በደላችን የተደመሰሰበትና ልጅነት ያገኘንበት ስለሆነ የተወለድንበት ቀን ስለሆነ ያንን በዓል በልዩ መንፈሳዊ ደስታ እናከብረዋለን እና ይሄ ልዩ ስሜት ይፈጥራል። ደስ ይላል። አዎ እውነት ነው፣ ለየት ያለ ስሜት አለ። እሺ በመጨረሻ ማስተላለፍ እንኳን አደረሳችሁ ማለት የምትፈልጉት ካለ እድል ውስጥ እንግዲህ ለሁሉም ኢትዮጵያውያን በተለይም ለክርስቲያን ወገኖቻችን ሁሉ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። ሁላችንም ኢትዮጵያውያን በፍቅር በአንድነት ሳንለያይ እየተሳሰብን በሰላም እንድንኖር እግዚአብሔር እንዲረዳ እንለምናለሁ። ሁላችንም በሰላም በፍቅር እንድንኖር ለሁሉም መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ። እሺ አመሰግናለሁ። ፈርስት ዌልካም ኤንድ እንኳን አደረሰ። ፕሊዝ ቴል ሚ አባውት ዩርሰልፍ ኢንትሮዲውስ ዩርሰልፍ Thank you so much. My name is Eivind Olberg and I'm working as a country director for Norwegian Church Aid here in Ethiopia. Okay. And Norwegian Church Aid have been working in Ethiopia for close to 50 years. Oh. With long-term development, humanitarian aid, etc., etc. And we are working very close with the Orthodox Church but also other faith institutions in Ethiopia. So now we are here invited by the His Holiness the Patriarch to celebrate Epiphany. Is it your first time celebrating here? No, actually I have been. This is actually the fifth time I'm at Jamnada. Wow, that's nice. Yeah. So which one that makes you different, this one, this celebration? This year? Yeah, what's different? There are some changes, but I always think this is a very nice celebration. And so I have always enjoyed it. It's colorful, it's nice, music, and a lot of colorful people. So it's very nice, but we also try to celebrate in our neighborhood when people are kind of returning back to the churches. Oh, okay. After spending the night. Oh, that was great. Yeah. So this is the fifth time. This fifth time. So you didn't wear a clothes, our traditional clothes, you didn't have? Today it was a bit chilly, so I took my kind of Norwegian clothes not to freeze. Okay, oh yeah, you're right. Thank you very much. You can wish for people for a Timka. No, but I hope that everybody will enjoy Timka and it will be a peaceful and nice Timka celebration for all Ethiopians. So thank you so much. Can you? Christmas, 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 Christmas
Yeah.